ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ለቻናላችን አዲስ እስከሆኑ ሳብስክራይብ እያደረጉ እላለሁ። ምክንያቱም እነዚህ በፕላይሊስት የምታዩቸውን የተለያዩ በምትፈልጓቸው የትምህርት ዘርፎች ቪዲዮዎቹን እንድታገኙ ማለት ነው። እንዲሁም ደግሞ ሳብስክራይብ ያደረጋችሁ ልጆች ለተለያዩ ልጆች ሸር እያደረጋችሁ ይሁን እላለሁ። ዛሬ የፈርስት ኢር ሰከንድ ሰሚስተር አፕላይድ ማቴማቲክስ ዋንን እንጀምራለን። እንግዲህ እንዴት ነው የምናደርገው? መጀመሪያ ከኮርሱ ጋር አንዳንድ የምትወስዷቸውን በየቻፕተሮቹ እናያለን። እንግዲህ ቪዲዮዎቹ የምሰራቸው ከሁለት ትልልቅ መጽሐፍቶች ይሆናል። አንደኛው ከበጋሻው ላይ ነው። ሁለተኛው ደግሞ ዩኒቨርሲቲ ማቴማቲክስ ዋን የሚል መጽሐፍ አለ። እናንተ እነዚህ ሁለት መጽሐፎች ካገኛችሁ እንደ ምንድን ነው የሚባል እንደ ጋይድ ብትጠቀሟችሁ ጥሩ ነው እላለሁ። እንግዲህ ምንድን ነው የምናደርገው? የመጀመሪያው አፕላይድ ማቴማቲክስ ዋን ዊዝ ኢንጂነሪንግ መካኒክስ ዋን ይላል። አፕላይድ ማቴማቲክስ ዋን ዊዝ ኢንጂነሪንግ መካኒክስ ዋን ስድስተኛ እትም ነው መጽሐፉ። እንግዲህ እዚሽ ጋር አንድ ስነ ግጥም አለች ማለት በደንብ እናንተንም እኔንም በደንብ ትነካለች ብዬ አስባለሁ። የተማረ ሆኖ እውቀትን የማይገልጥ ባለጸጋ ሆኖ ለድሃ የማይሰጥ ድሃ ሆኖ መስራት የሚጠላ ልቡ ሶስት ፍሬ ቢሶች ለምንም አይረቡ ይላል። እንግዲህ ማለት አንዳንዴ እንደነዚህ አይነት ነገሮችን ስታነቡ ያው ወደ ውስጣችሁ ካስገባችኋቸው በጣም የሚገርሙ ስለሆኑ የተማረው ሆኖ እውቀቱን የማይሰጥ የተማረው ሆኖ እንደናንተ እንደኔ አይነት ሆኖ እውቀቱን የማይሰጥ ከሆነ እንግዲህ ዋጋ ቢስ ነው ማለት ነው። ባለጸጋ ሆኖ ለድሃ የማይሰጥ የስ ባለጸጋ ሆኖ ደግሞ ለድሃ የማይለግስ ማለት ነው። ድሃ ሆኖ መስራት የሚጠላ ልቡ፣ ድሃ ነው ግን መስራት ግን ይፈራል። እንደዚህ አይነት ሰው እንግዲህ በምድር ላይ መኖሩ ምንም ያን ያክል ዋጋ የለውም ማለት ነው። ስለዚህ ሶስት ፍሬ ቢሶች ለምንም አይረቡ እያሉ እንጀምራለን ማለት ነው። ስለዚህ ኮንተንትስ ቻፕተር ዋን ማትሪክስ ኤንድ ዴተርሚናንትስ። እንግዲህ እንደ የምትረዱልኝ ነገር እንደ የዩኒቨርሲቲው የሚሰጣችው ኮርስ አውት ላይን ሊለያይ ይችላል። ግን ቻፕተር ዋን ማትሪክስ ኤንድ ዴተርሚናንትስ ቻፕተር ዋን ብለን ማትሪክስ ኤንድ ዴተርሚናንትስ እናያለን። ከዛ ዲፊኒሽን ኦፍ ማትሪክስ፣ ታይፕስ ኦፍ ማትሪክስ፣ ኦፕሬሽን ኦን ማትሪክስ። እንግዲህ ማየት ያለባችሁ ነገር ከዚህ በፊት ሁሉንም ቶፒኮች እነካክታችኋቸዋል ወይም ታውቋቸዋላችሁ። እዚህ ጋር ትንሽ የተወሰነ ነገር ሰፋ ብታደርጉ ነው እንጂ የምታውቁትን ነገር ነው የምትማሩ ማለት ነው። ትራንስፖዝ ኦፍ ማትሪክስ፣ ሲሜትሪክ ማትሪክስ፣ ሮ ኦፕሬሽንስ፣ ሮ ኢቾለን ፎርም ኤንድ ራንክ ኦፍ ማትሪክስ። ይህ 11ኛ ክፍል የተማራችሁት ርዕስ ነው ሙሉም ያለው እዚህ ጋር ማለት ነው። ዴተርሚናንትስ ኦፍ ማትሪክስ፣ ኢንቨርስ ኮምፒቴሽንስ። ርዕሱ ራሱ በስቴፕ ነው የሚሄድ። እንግዲህ በደንብ አስታውሱ። ዴተርሚናንት ኦፍ ስኩዌር ማትሪክስ፣ ዩኒቨርስ ኤንድ ኮንዲሽን ፎር ኤግዚስተንስ ኦፍ ዩኒቨርስ፣ አጆይንት ሜትድ ኦፍ ዩኒቨርስ ኮምፒቴሽን፣ ቤዚክ ፕሮፐርቲስ ኦፍ ዴተርሚናንትስ እያልን እንዲህ የአንድ ባንድ እየነካካ ነው እንሄዳለን ማለት ነው። እየነካካ ነው ሳይሆን በደንብ በስነ ስርዓት በዲቴል እያየ ነው የምንሄድ። ሲስተምስ ኦፍ ሊነር ኢኩዌሽንስ ኤንድ ሜትድስ ኦፍ ሶሉሽንስ፣ ኢንትሮዳክሽን ማትሪክስ ኢኩዌሽን ኦፍ ሊነር ሲስተም፣ ሶሉሽን ኦፍ ሲስተም ኤንድ ነምበር ኦፍ ሶሉሽንስ። እንግዲህ ደግሞ አሁንም መረዳት እንድትረዱ የሚፈልገው ነገር በየዩኒቨርሲቲ ኮርሶቹ ሊቀነሱ ሊጨመሩ ይችላሉ፣ ግን ማለት በብዛት እዚህ ያለው ሙሉ ትወስዱታላችሁ ብዬ አስባለሁ። ዲፈረንት ሜትድ ሶፍ ሶልቪንግ ሊነር ሲስተምስ፣ ማትሪክስ ኢንቨርስ ሜትድ፣ ጋሽ ኢሊሚኔሽን ሜትድ፣ ጋሽ ጆርዳን ኢሊሚኔሽን ሜትድ ኤንድ ክራመር ሱሉ የሚሉትን ይሄ ሙሉ እንዳለ 11ኛ ክፍል የተማራችሁት ነው። አይገን ቫሊዩስ ኤንድ አይገን ቬክተርስ ኦፍ ማትሪክስ ይሄኛውን አልተማራችሁትም። እች ብቻ እች ርዕስ ብቻ ነች አዲስ የምትሆነው እንጂ ሙሉ ከ11ኛ ክፍል የተማራችሁት ነው ማለት ነው። አይገን ቫሊዩስ ኤንድ አይገን ቬክተርስ ኦፍ ማትሪክስ ሪቪው ፕሮብለምስ ኦን ቻፕተር ዋን የሚላን ለመጨረሻ ላይ። እስኪ ቻፕተር ቱ ስንገባ ደግሞ አናላይዝ ኦፍ ቬክተርስ፣ ይህም ፊዚክስ ላይም ተምራችሁታል። 11ኛ ክፍል ላይ ማቴማቲክስ ላይም ቻፕተር ተምራችሁታል አስታውሳለሁ። ስለዚህ ምንም ያልነካችሁት ነገር አይኖርም። አንዳንድ ትንሽ ትንሽ ነገር ብቻ ነው የሚጨመረው ማለት ኢንትሮዳክሽን ቱ ቬክተርስ፣ ኦፕሬሽንስ ኦን ቬክተርስ፣ ኖርም ኦፍ ቬክተር ኤንድ ኮንሰፕት ኦፍ ዩኒት ቬክተርስ፣ ዶት ኤንድ ክሮስ ፕሮዳክት ኦፍ ቬክተርስ። ይሄ 11ኛ ክፍል ፊዚክስ የመጀመሪያ ቻፕተር የድሮ መጽሐፍ የተማራችሁት ነው። እንደገና ደግሞ 11ኛ ክፍል ደግሞ እዛው ማትስ ላይ ራሱ ቻፕተር አስታውሳለሁ። ኦርቶጎናል፣ ፐርፐንዲኩላር፣ ፓራላል ቬክተርስ ሚላል፣ አንግል ቢትዊን ቬክተርስ ኤንድ ፕሮጀክሽን ኦፍ ቬክተርስ፣ ዳይሬክሽን አንግልስ ኤንድ ዳይሬክሽን ኮዛይንስ፣ አፕሊኬሽን ኦፍ ቬክተርስ፣ ኮምፒቴሽን ኦፍ ኤሪያ ኤንድ ቮሊዩም፣ ሊነር ኢን ስፔስ፣ ፕሌን ስፔስ፣ ኮምፒቴሽን ኦፍ ዲስታንስ። ያው ማለት ያው ሃይላይት እንደዚህ እያየ ነው እንየው ያልኩበት ምክንያት ምንድን ነው? በኋላ ላይ
በደንብ ስለምናየው ማ ቻፕተር 3 አሁን ኦልሞስት እነዚህ ሁለት ቻፕተሮች ቻፕተር 2 እና ቻፕተር 3 በአንድ ቻፕተር ሊያመጧቸው ይችላሉ። ግን ቬክተር ኢን ስፔስ ቬክተር ኢን ስፔስ አስራ ይሄ ደግሞ 12 ፔጅ ናት ምናምን የመጨረሻው ናቹራል ተማሪዎች አይደላችሁ መቼም እናንተ 12ኛ ክፍል የመጨረሻው ዩኒት ላይ 12 ፔጅ ነች ምናምን የሆነች ቬክተር ኢን ስፔስ ምትል ማቴማቲክስ ላይ ነበረች። አሁን እሷን እሱ ጋር ያያያችሁትን ኮንሰፕት ሰፋ አድርጋችሁ እዚህ ጋር ታያላችሁ ማለት ዲፊኒሽን ኦፍ ዲፊኒሽን ሴን ኤግዛምፕል ቬክተር ኢን ስፔስ ይባል በነገራችን ቬክተር ኢን 3 ዳይሜንሽንስ ለማለት ነው። ሊነር ኮምቢኔሽን ኢን ስፔስ ሶሪ ስፓንስ ኦፍ ሴት ኦፍ ቬክተርስ linearly independent and dependent vectors basic dimensions of vector spaces relative coordinates coordinate vectors and kaza bala review exercise alle kaza chapter 4 revision on limit and continuity ehi demo 12ኛ ክፍል chapter 2 ላይ የተማራችሁት ነው revision on limit and continuity እንግዲህ chapterዎቹን ከሳትኩኝ ታርሙኛላችሁ definition and examples limit at infinity evaluation of limits and techniques of limit computations አዚኛው ግን አንዳንድ በጣም አዳዲስ የሆኑ የሚጨመሩ ኮንሰፕቶች አሉ። ስንደርስ በደንብ እያየነው እንሄዳለን። ከዛ application of limits, continuity of functions, one-sided continuity, ከዛ redefined discontinuous functions to be continuous, intermediate value theorem ይሄን ታዚህ በፊትም ተመራችሁታል 12ኛ ክፍል ማለት ነው። ከዛ chapter 5 derivative and its application ይሄም ራሱ chapter 4 ወይም አዎ chapter 4 ይመስለኛል 12ኛ ክፍል የተማራችሁ derivative and its application እንግዲህ derivative አንድ ቻፕተር ነበር ይመስለኛል። ከዛ derivative and its application ደግሞ አንድ ቻፕተር እየሆነ ይመስለኛል የነበረው በዛን ሰዓት። እንግዲህ አስታውሱት definition and examples differentiability and continuity derivatives of different functions derivative of combination of functions chain rule derivative of composite function chain rule derivative of composite functions ይሄንንም ታስታውሳላችሁ derivative of inverse of transcendental functions definition and example of transcendental functions እቺኛዋ ለየት ያለች ነች test for existence of inverse derivative of inverse function derivative of inverse trigonometric function ከዛ derivative of inverse hyperbolic functions እቺ ነች ማጣቋት ግን ማጣቁ ሳይሆን hyperbolic function እንትን mathematics for freshman course ላይ ወስዳችሁታል hyperbolic function ስለዚህ hyperbolic functionዎች ኢንቨርስን እንዴት ነው ደርቤት ምን እናደርገው የሚለውን እናያለን ማለት ጂኦሜትሪክ ኢንተርፕሪቴሽን ኦፍ ፈርስት ደርቤቲቭ ሃየር ኦርደር ደርቤቲቭስ ኢምፕሊሲት ዲፈረንሺዬሽን አፕሊኬሽን ኦፍ ደርቤቲቭስ እያለን እንዲህ አንድ ባንድ እያየነው እንሄዳለን። ሶልቪንግ ሪሌትድ ሬትስ ሬት ኦፍ ቼንጅ ፕሮብለምስ ኤክስትሪም ቫልዩ ኢንተርቫልስ ኦፍ ሞኖቶን ሚላለ ከዛ ኢቫሉዌሽን ኦፍ አብሶሉት ኤክስትሪም ቫልዩስ እንዲህ ያለን ከዛ ኢንተርቫልስ ኦፍ ኮንኬቪቲ ኤንድ ኢንፍሌክሽን ፖይንት ይሄ 12ኛ ክፍል ተምራችሁታል። ሶልቪንግ ኦፕቲማይዜሽን ፕሮብለምስ ኢንተርሚዲየት ፎርምስ ኤንድ ኤል ሆስፒታልስ ብላችሁ እንዳታነቡት ኤል ሆስፒታልስ ሩል ይሄን እናየዋለን። ይሄ 12ኛ ክፍል ተምራችሁታል። ከዛ የመጨረሻው ቻፕተር 6 ኢንተግሬሽን ኤንድ ኢትስ አፕሊኬሽን እንግዲህ በየ ሪኮመንድ ማደርጋችሁ ነገር በየ ዩኒቨርሲቲው ምትማሩ በብዛት ላይጨርሱላችሁ ይችላሉ። ግን እናንተ ግን ስታነቡ እንደምንም ለመጨረስ ሞክሩ። ምክንያቱም እዚህ ጋር አፕላይ ማቴማቲክስ 1 ምትማሩት እንዳል ከሙሉ እስከ እንግዲህ ኢንጂነሪንግ ከሆነ ምትገቡት ልክ እስከ አምስተኛ አመት ድረስ ሙሉ እንዳል ይሄ በአፕላይድ ማቴማቲክስ 1 ጋር የተያያዙ የተለያዩ ኮርሶችን ስትወስዱ እንዳያስቸግራችሁ እዚሁ ጋር አሁን እንደምንም ተጣጥራችሁ ጨርሳችሁ ብትገቡ የተሻለ ይሆናል። ስለዚህ the concept of indefinite integrals ከዛ techniques of integration integration by substitution integration by parts integrate in the geometric integrations እያለን ከ12ኛ ክፍል የተማራችሁትን እዚህም እየደገምን የተለያዩ አዳዲስ ኮንሰፕቶችን ይዘን እናያለን ማለት ነው። differentiate forms of trigonometric integrals ከዛ ደግሞ integration by trigonometric substitution ሶስት አይነት የኢንተግሬሽን ህጎችን እናያለን። ኢንተግሬሽን ባይ ሳብስቲቱሽን ባይ ፓርት እና ትሪጎኖሜትሪክ ሳብስቲቱሽን ከዛ ኢንተግሬሽን ባይ ፓርሻል ፍራክሽን ሶስተኛው ህግ ይሄ ነው። ኢንተግሬሽን ባይ ፓርሻል ፍራክሽን ዴፊኒት ኢንተግራል ኤንድ ኢትስ ፕሮፐርቲ ከዛ ፋንዳሜንታል ኦፍ ቴርምስ ኦፍ ካልኩለስ ኢምፕሮፐር ኢንተግራል ኤንድ ዜር ኮንቨርጀንስ ትሩና የአፕላይድ ማቴማቲክስ 1 በዚህ ያልቃል ማለት ነው። ከዛ ሪቪው ፕሮብለምስ 1 ቻፕተር 6 ብለን እናያለን። አሁን ቻፕተር 1ን በዚሁ እንጀምራለን ማለት ነው። እንግዲህ ኦልሞስት እንደ መግቢያ ያክል ነው እንትኖቹን የነገራችሁ። እናንተም ስታነቡ እንደዚህ ነው ማድረግ ያለባችሁ። ምክንያቱም
ከዚህ በፊት ምን ያከላቃሉ አሁንስ ምን አይነት አዳዲስ ነገሮችን ነው መጨምረው ሚለውን በደንብ ራሳችሁን እንድትጠይቁ ስለፈለጉ ነው። ስለዚህ ቻፕተር 1 ማትሪክስ ኤንድ ዲተርሚናንትስ ሚለውን አሁን ከኔ ጋር እንጀምራለን ማለት ነው። እንግዲህ ከእናንተ የሚጠበቀው ቪዲዮውን እስከመጨረሻ ማየት ነው። ከዛ ማስተካከል ያለብኝን ነገር ኮመንት ሴክሽን ላይ አስቀምጡልኝ። ማለት አሁን በፓወርፖይንት መልኩ የተለያዩ ነገሮችን እየጨመሩ ልስራላችሁ ወይስ ይሄው ራሱ ተመችቷችኋል? እሱን ራሱ ብትነግሩ ደስ ይለኛል። እና የአብረን እየተማማርን ይህን አፕላይድ ማቴማቲክስ ዋንን እንጨርሳለን ማለት ነው። ስለዚህ ዴፊኒሽን ኦፍ ማትሪክስ። እሺ፣ እዚህ በፊት እንደምታውቁት እንግዲህ ማትስን ስታጠኑ ከዴፊኒሽን ትጀምራላችሁ። ከዛ ቴረም ካለ ቴረም፣ ከቴረም ቀጥላችሁ ኤግዛምፕል፣ ከኤግዛምፕል ተቀጥሉና የተለያዩ ኤክሰርሳይሶችን መስራት። አሁን ከዚህ ካለፋችሁ ትንሽ ያስቸግራችኋል። እንግዲህ ምንድነው የምታደርጉት? ከዛ ዲፊኒሽን መጀመሪያ ዲፊኒሽን ታነባላችሁ። ከዲፊኒሽን ቀጥላችሁ ቴረም ካለ ቴረም፣ ከቴረም ቀጥላችሁ የተለያዩ ኤግዛምፕሎችን ፕራክቲስ ታደርጋላችሁ። ከዛ ምንድነው የምታደርጉት? ኤክሰርሳይሶችን መስራት። በቃ እንደዚህ ካደረጋችሁ ምንም የሚያስቸግራችሁ ነገር አይኖርም። ስለዚህ ሬክታንጉላር አሬይ ኦፍ ነምበር ኦፍ ዘ ፎርም ፎር ኤግዛምፕል ሌትስ ሳይ ኤ ኢዝ ኤ ማትሪክስ ቢም ልትሉት ትችላላችሁ፣ እንደፈለጋችሁ ዋይም ልትሉት ትችላላችሁ፣ ኤክስም ልትሉት ትችላላችሁ። እንግዲህ የሆነ ማትሪክስ ነው ብለን እንሰብ ማንን ኤን። ከዛ ዘ ማትሪክስ ኢዝ ሪትን ኢን ዘ ፎርም ኦፍ አን ሬክታንጉላር አሬ ኦፍ ነምበርስ ዛት ሚንስ ኤ ዋን ዋን ኤ ዋን ቱ ኤንድ ሶ እዚህ ጋር ኤ ዋን ዋን ኤ ዋን ቱ ኤ ቱ ኤ ዋን ስሪ ኤ ዋን ፎር እያላችሁ እስከ ማን ድረስ ትሄዳላችሁ? ኤ ዋን ኤን ድረስ ይሄዳል ማለት ነው። ይኸኛው አንደኛው። እሺ፣ ሁለት ቀጥለን ደግሞ ኤት ዋን አሁን ስትጽፉ ምንድን ነው የምታደርጉት? መጀመሪያ ወደዚህ ቁጥሮችን መደርደር ነው። አንድ ሁለት እያላችሁ ሶስት አራት አምስት አብቱ ኤም ድረስ። ስለዚህ አሁንም ከዚህ ጋርም ትቀጥላላችሁ። አሁን ለምሳሌ ሶስት በሶስት ስሪ ባይ ስሪ ማትሪክስ መጻፍ ብትፈልጉ አሁን ምንድን ነው የምታደርጉት? ልክ እንደዚህ አይነት እንትን ትጽፉና እንመጣበታለን። ግን መጀመሪያ ምን ታደርጋላችሁ? ዋን ቱ ስሪ ስሪ ባይ ስሪ ማትሪክስ ነው መስራት የፈለግነው። እንግዲህ ስሪ አሁንም ዋን ቱ ስሪ ታደርጋላችሁ። አሁንም ትቀጥሉና ዋን ምን በጣም ቀላል ነው። ዋን እሺ ቱ ስሪ ይሄ አስ እንደ መግቢያ ነው። ከዛ በኋላ ምን ታደርጋ እዚህ ጋር አንድ አሁን ደግሞ ሆሪዞንታሊ መጻፍ ቱ እሺ ስሪ የስ ከዛ አሁንም ዋን እሺ ከዚህ ጋር ቱ ከዛ እዚህ ጋር ስሪ የስ ከዛ እዚህ ጋር አሁን ዋን እሺ ቱ ከዛ ስሪ ልክ እንዲያደርጋችሁ ትጽፋላችሁ ማለት ነው። እሱን እናየዋለን አሁን እንደ ኢንትሮዳክሽን። ስለዚህ ዘ ሬክታንጉላር አሬ ኦፍ ነምበር ኦፍ ዘ ፎርም ኤ ዊች ኢዝ ኢኳል ቱ ኤ ዋን ዋን ኤ ዋን ቱ አፕ ቱ ኤ ኤን ኤ ዋን ኤን ድረስ ኤ ቱ ቱ ኤ ቱ ዋን ኤ ቱ ቱ ኤ ቱ ኤን ድረስ እስካሁን ለምሳሌ እዚህ ጋር ምን አለ? ኤ ቱ ዋን ኤ ቱ ቱ ኤ ቱ እቺ ስንት ነች? ስሪ ነች። እቺ አጻጻፊ ነው እንጂ ስሪ ነች። ስለዚህ አሁን ስሪ ባይ ስሪ ማትሪክስ ብንመሰረት ከዛ እዚህ ጋር ደግሞ አሁን ቀጥለምን ስሪ ዋን ስሪ ዋን ስሪ ቱ ስሪ ስሪ እያለን ማትሪክስ ብንመሰረት ይሄ አይነት አጻጻፍ ምን ይባላል? ዌር ኢች ይላል ኤ አይ ጄ አን ኤለመንት ኦፍ ኤኒ ሪል ነምበር ኢዝ ኮልድ ኤ ማትሪክስ ዘ ኖቴሽን ኢዝ አብሪቬትድ አስ ኤ ዊች ኢዝ ኢኳል ቱ ኤ አይ ጄ ኢን ብራኬት ታደረጉና ኤም ክሮስ ኤን ያ ማለት ኤም ባይ ኤን ማትሪክስ ማለት ኤም ክሮስ ኤን ሳይሆን ይቅርታ ኤም ባይ ኤን ማትሪክስ ብላችሁ ነው የምታነቡት። ስለዚህ ዘ ሆሪዞንታል አሬንጅመንት ኢን ዘ አሬ ኢዝ ኮልድ ምን ይባላል? ከአሬዩ ጋር ሆሪዞንታል አሬንጅመንቱ ምን ይባላል? ሮው ይባላል። ይህንን እዚህ በፊት ታስታውሳል። ቆይ ከለሩን ልቀይረው። ይህኛው ከለር ትንሽ በደንብ ጎልቶ ስለማይታይ በቀይ ላድርገውና እሺ፣ አሮ ኋይል ዘ ቨርቲካል አሬንጅመንት ኢዝ ኮልድ ምን እንላለን? ቨርቲካል አሬንጅመንቱን ኮሎመን እንላለን። ሂር ዊ ሳይ ዛት ኤ ሃዝ ኤ ሳይዝ ኦር ኦርደር ሳይ አሁን ኤ የምንለው ማትሪክስ ሳይዝ ወይም ደግሞ ሳይዝ እንደፈለግን ወይም ኦርደር ብለን ከሁለት አንድ ላቱን ቃል መርጸን መናገር እንችላለን። ኤ ማትሪክስ ኤ ሃዝ ኤ ሳይዝ ኤም ባይ ኤን ሪትን አስ ኤም ባይ ኤን አያችሁት። ኤም ክሮስ ኤን ለምዶብን ነው ኤም ክሮስ ኤን የምንለው እንጂ ኤም ባይ ኤን ብላችሁ ብታነቡት የተሻለ ነው። ስለዚህ ኤ ማትሪክስ ሃዝ ኤ ሳይዝ ኤም ባይ ኤን አሁን እዚህ ይሄ ማለት ምን ማለት ነው? እዚህ ጋር ኤም ስላልተጻፈ ነው እንጂ ኤም ባይ ኤን ብላችሁ እንደዚህ ትጽፉታላችሁ ማለት። አሁን ለምሳሌ ችኛዋ ቦታዋ ስለጠበበች ነው እንጂ አሁን ስሪ ባይ ስሪ ማትሪክስ ብዬ ለመጻፍ የስ እንዲሁም እንደዚህ ማውጣት ይችላሉ። ስለዚህ ስሪ ባይ ስሪ ማትሪክስ ብዬ ለመጻፍ እንዴት ነው የማደርገው? ይቅርታ እዚህ ጋር ስሪ ባይ ስሪ ብዬ ሶሪ ስሪ ባይ ስሪ ማትሪክስ ብዬ ለመጻፍ ምን አደርገዋለሁ? ስሪ ባይ
3 ማትሪክስ ብዬ ጽፈዋለሁ። እዚህ በፊትም ታውቁታላችሁ። ስለዚህ ያ ማለት ማለት ሮ እና ኮሎመኑ እኩል የሆነ ማትሪክስ ስኩዌር ማትሪክስ ብለን እዚህ በፊት የምናውቀው ማለት ዛት ሚንስ ኤም ሃዝ ሮ ኤም ኢዝ ሮ ኤንድ ኤን ኢዝ ኮሎመን። ስለዚህ ማትሪክሱ ምን አለው? ኤም ያክል ሮ አለው፣ ኤን ያክል ምን አለው? ኮሎመን አለው። አሁን ለምሳሌ እዚህ ጋር እንደጻፍ ነው ማለት 3 ባይ 3 ማትሪክስ ብለን ስንጽፍ እዚህ ጋር አሁን 3 ባይ 3 ማትሪክስ ብለን ስንጽፍ ኤም ስንት ሮ አለው አለን? 3 ሮ። ስንት ኮሎመን አለው? 3 ኮሎመን አለው ብለን ማውራት እንችላለን ማለት። ስለዚህ አን ኤለመንት ኦፍ ኤ አይ አን ኤለመንት ኦፍ ኤ አይ ሶሪ ኤ አይ ጀ ዛት ሚንስ ምን ማለት ነው? አሁን አን ኤለመንት ኦፍ ኤ አይ ጀ የስ አሁን ዋን ለስ ወር ኢኳል ቱ አይ ለስ ወር ኢኳል ቱ ኤም ይላል። አሁን በደንብ ማየት እንችላለን። እዚህኛው ደግሞ አሁን አይ ለስ ወር ኢኳል ቱ ጀ፣ ጀ ለስ ወር ኢኳል ቱ ኤን። አሁን ምን ለማለት መሰላችሁ? እዚህ ጋር አሁን ብዙ ሰዓት ለአንደርስታንድ ለማድረግ ያስቸግረናል እና አሁን ለምሳሌ እዚህ ጋር ኤ ዋን ዋን አለች። ኤ ዋን ዋን ኤ ዋን ዋን አሁን ኤ አይ ጀ ዊች ኢዝ ኢኳል ቱ ምን አለን? ኤ ዋን ዋን ምን ማለት ነው ካለን አሁን እቺ አሁን ኤ ዋን ዋን ስንል አይ ምንላት አይ እቺ አይ እኩል ነች አንድ አይደል? ጀ ደግሞ እኩል ነው ስንት ነው? አንድ። ሁለቱም አይ እና ጀ እኩል ናቸው። አይ እኩል ነው፣ ጀ እኩል ነው ስንት? አንድ። አሁን በቀላሉ በዚህ መረዳት እንችላለን። ስለዚህ ማለት ምን ማለት ነው? አሁን አይን ካየን የአይ ቫሊዩ አሁን አይ ማለት ምን ማለት ነው አለን? ዋን ለሶሪ ኳልቱ እሺ፣ አይ ለሶሪ ኳልቱ እስከ ማን ድረስ ነው አለን? እስከ ኤም ድረስ ነው። አሁን አይ ስንት ነች? አንድ። ስለዚህ አንድ ዋን ለሶሪ ኳልቱ ዋን። አያችሁ፣ ለሶሪ ኳልቱ ማን? ለሶሪ ኳልቱ ለምሳሌ ለሶሪ ኳልቱ ኤም። ግን አሁን እኔ እዚህ ጋር የወሰዱት ሶስት ነው። ስለዚህ ሶስት። ስለዚህ ኤም ስንት ነች እዚህ ጋር? ሶስት። ስለዚህ ዋን ለሶሪ ኳልቱ የስ አንድ፣ አንድ ለሶሪ ኳልቱ ስሪ ማለት ምንድን ነው? ኢኳሊቲው ምንድን ነው? ይሰራል፣ እኩል ነው ማለት ነው። ለምሳሌ ጀ አሁን ስሪ ስሪ ቢሆን ኤ አይ ጀ እኩል ነው ስሪ ስሪ ቢሆን። አሁን ይሄ ማለት ምን ማለት ነው? ኤና አሁን ምን ለማለት ፈልጌ ነው? ኤ ስሪ ስሪ አሁን ኤና ጀና አይ እና ጀ ሶስት ሶስት ቢሆን ሶስት ሶስት ቢሆን ይሄ ማለት ምን ማለት ነው? አሁን ዋን ለሶሪ ኳልቱ የአይን ብሰራ ስሪ ለሶሪ ኳልቱ ምን ይሆናል? ስሪ ይሆናል ማለት። ስለዚህ ትሩ ነው። እስከዚህ ድረስ ነው ምኑ ምን ምንለው ምን ጽፈው። ስለዚህ ኢዝ ኮልድ ዘ አይ ጄዝ ኢንትሪ ኦፍ ኤ ይባላል ነው። ኢት ኢዝ አን ኤለመንት ኢን ዘ አይዝ ሮ ኤንድ ጄዝ ኮሎመን ኦፍ ኤ እያለን እንግዲህ አንድ በአንድ እያደረግን እንሄዳለን። ፎር ኤግዛምፕል ቱ ዘ ማትሪክስ ኮንቴንስ ቱ ስሪ ፎር ማይነስ ስሪ ማይነስ ፎር ፋይቭ ሂር ኤ ሃዝ ስንት ሮስ? ቱ ሮስ። ሮ ማለት ወደ ቱ ዳውንዋርድ ነው። አሁን ዳውንዋርድ ኢንትሪው ምን ይባላል? ሮ። ሮ ዳውንዋርድ ኢንትሪ ማለት ልክ እንደዚህ ስታነቡ ይሄ ሮ ይባላል። እንደዚህ ስታነቡ ደግሞ ይሄ ምን ይባላል? ኮሉመን ይባላል ማለት ነው። ይሄኛው ኮሉመን፣ ይሄ ኮሉመን፣ ኮሉመን ብላችሁ ታነቡታላችሁ። ይሄኛውን ደግሞ ምን ብላችሁ ታነቡታላችሁ? ሮ። ስንት ሮ አለው አለ እዚህ ጋር? ሁለት ሮ። ኤ ሃስ ቱ ሮስ ኤንድ ስሪ ኮሉመንስ ኤንድ ዘ ሳይዝ ኦፍ ኤ ኢዝ አሁን ስለዚህ ስጽፉ ደግሞ ምንድን ነው የምታስቀድሙት? ሮውን ታስቀድሙና ከዛ ኮሉመን ይቀጥላል ማለት ነው። ዘ ሳይዝ ዛት ሚንስ ዘ ሳይዝ ኦር ኦርደር ኦፍ ኤ ኢዝ ቱ ባይ ስሪ ቱ ባይ ስሪ ኤንድ ሂር ዘ ቫሊ ኦፍ አሁን ኤ አይ ጀን ተናገሩ ከተባለን አሁን ኤ ዋን ዋን ዊች ኢዝ ኢኳል ቱ ስንት ነው? ሁለት። ኤ ዋን ዋን ማለት እቺ ነች። ኤ ዋን ዋን እቺ ሁለት። እሺ ኤ ዋን ቱ ማለት ደግሞ ይኸው ኤ ዋን ቱ እንዲህ ነው የምጽፉት። ኤ ዋን ቱ እቺ ነች ስሪ። ይኸው ስሪ ኤ ዋን ቱ ሚንስ ስሪ። እሺ ኤ ዋን ስሪ ኤ ዋን ስሪ ፎር ነው። እሺ ኤ ቱ ዋን ማይነስ ስሪ ነው። ኤ ቱ ቱ ደግሞ ማይነስ ፎር ነው። ኤ ቱ ስሪ ፋይቭ ነው ይለናል። እንግዲህ ግን ግራ ከተጋባችሁ እዚህ ጋር ጽፈን ማየት እንችላለን። አሁን ዘ ማትሪክስ ኤ ኮንቴንስ አሁን እዚህ ጋር እንዲህ ትከፍቱና ስኩዌር ብራኬት ትከፍቱና ከዛ ምንድን ነው ኤ ዋ አሁን የመጀመሪያው ኤ ዋን እንዲህ ነው የምጽፉት ኤ ቱ ከዛ ኤ ስሪ ትላላችሁ። ከዛ እንግዲህ ኤ ቱ ኤ ይቅርታ፣ እዚህ ጋር ኤ ዋን እቺ አንድ ስትጀምሩ እንደዚህ መጀመሪያ እንትን ሮውን ጨርሱ። ኤ ዋን ኤ ቱ ከዛ ኤ ስሪ ልጨርስ ነው። ከዛ ቀጥዬ ደግሞ ምናለው ኤ ዋን አሁንም ኤ ቱ ከዛ ኤ ስሪ ማለት አሁን እንደዚህ አይነት ቀላል ቀላል መስሎ የሚታያችሁ ነገሮች ናቸው። በኋላ ላይ ተሰብስበው በአንድ ፕሮብላም ላይ ሲመጡ የሚያስቸግሯችሁ ማለት ነው። የሆነ ጥያቄ ስትሰሩ ከበድ ያለ ጥያቄ ሲመጣ
የሚያስቸግራችሁ እዚህ ጋር ያሉትን ነገሮች ስለማትረዱ ነው። አሁን እዚህ ጋር ያለውን ነገር ማለት ትንንሽ መስሎ የሚታያችሁን ለእናንተ ቀላል መስሎ የሚታያችሁን ነገሮች እያቀለላችሁ እየቀለላችሁ ከሄዳችሁ በኋላ ላይ ኮምፕሌክስ ነገር ለመስራት አያስቸግራችሁ ማለት። ስለዚህ አሁን ደግሞ ምን ብዬ ጽፋለሁ? አንድ። እሺ፣ እቺ አንድ ነች። ሁለት፣ ከዛ ቀጥዬ ሶስት፣ አያችሁት? ከዛ እዚህ ጋር አንድ፣ ሁለት፣ ከዛ ሶስት፣ ከዛ አንድ፣ ሁለት፣ ሶስት። አሁን ጨረስኩ እዚህ ጋር። እንግዲህ አሁን ኤቱ ዋን ማለት ምን ማለት ነች? ኤ ዋን ዋን ማለት ኤ ዋን ዋን ሚንስ ቱ። አሁን እዚህ ጋር ይሄኛውንና ይሄኛውን ወይ በኩል እኩል ነው ብዬ ማስቀመጥ ይችል ነበረ። ኤ ዋን ዋን ስንት ነች? ሁለት። ኤ ዋን ቱ ስሪ፣ ኤ ዋን ፎር። እዚህ ጋር አሁን እዚህ ጋር እየመጣችሁ ታዩልኛላችሁ ማለት ኤ ቱ። አሁን ቱ ስንት? ኤ ዋን ዋን ቱ፣ ኤ ቱ ኤ ዋን ቱ ሶስት፣ ኤ ዋን ፎር ሰሪ፣ ኤ ዋን ስሪ ሶስት። እሺ ቀጥዬ ወደ ታች ስመጣ ደግሞ ኤ ቱ ዋን። አሁን ይሄኛው ቱ ባይ ስሪ ስለሆነ ይሄኛው የታችኛው ታጠፉታላችሁ ማለት ይሄ ይጠፋል። ምክንያቱም ቱ ባይ ስንት ነው ማትሪክሱ? ቱ ባይ ስሪ ማትሪክስ ነው እየሰራን ያለ ነው አይደል? ስለዚህ ቱ ባይ ስሪ ስለሆነ ይሄኛው ይጠፋል። ስለዚህ ኤ ቱ ዋን ስንት ነች? ማይነስ ስሪ። ኤ ቱ ቱ ማይነስ ፎር። ኤ ቱ ስሪ ስንት ነች? ፋይቭ። የስ ኤ ቱ ስሪ ፋይቭ እያላችሁ እንደዚህ ትናገራላችሁ ማለት ነው። ስለዚህ ቀጥለ የምናየው ኮንሰፕት ደግሞ ኢኳሊቲ ኦፍ ማትሪክስ። አሁን ሁለት ማትሪክሶች እኩል ናቸው ብለን የምናወራው መቼ ነው? ወይስ የምንናገረው መቼ ነው? ወይም ደግሞ ሁለት ማትሪክሶች እኩል የሚሆኑት መቼ ነው? ቱ ማትሪክስስ ኤ ኤንድ ቢ አር ሴድ ቱ ቢ ኢኳል። ስለ ሁለት ማትሪክሶች ኤ እና ቢ እኩል ናቸው ብለን የምንናገረው ይላል። ሪትናስ ዘ ኢኳሊቲ ኦፍ ማትሪክስ ኤ ኤንድ ቢ ኢዝ ሪትናስ ኤ ዊች ኢዝ ኢኳል ቱ ቢ ኢፍ ኤንድ ኦንሊ ሊሆንና ሊሆን የሚችለው ኤ ኤንድ ቢ ሃብ ዘ ሴም ሳይዝ ኤንድ ኦል ዜር ኮረስፖንዲንግ ኢንትሪስ አር ኢኳል። አሁን ሁለቱ ማትሪክሶች ተመሳሳይ ሳይዝ ሲኖራቸው እንደገና ደግሞ ምን ሲሆኑ ሁሉም ኢንትሪዎቻቸው ደግሞ ምን ሲሆኑ እኩል ሲሆኑ፣ ያ ማለት ኤ ቱ ባይ ስሪ ማትሪክስ ከሆነ ቢም ቱ ባይ ስሪ ማትሪክስ ይሆናል ማለት ነው። ቱ ዘ ሪቨርስ ብናደርገውም ኤ ስሪ ባይ ቱ ማትሪክስ ቢሆን ቢም ቱ ባይ ስሪ ማትሪክስ ይሆናል ማለት። ስለዚህ ዛት ኢዝ ኢፍ ኤ ዊች ኢዝ ኢኳል ቱ ኤ አይ ጄ ኤም ባይ ኤን ማትሪክስ ኤንድ ኦልሶ ቢ ቢ አይ ጀ ኤም ባይ ኤን ማትሪክስ ዊዝ ኤ አይ ጀ ሁች ዚ። አሁን ይሄኛው አንደኛው የዚህ ጋር ምንድን ነው ተመሳሳይ ሳይዝ ዘ ሴም ሳይዝ የሚለውን አሟላለን ማለት ኤ ኤንድ ቢ ሃቭ ዘ ሴም ሳይዝ ኦር ኦርደር ዋን። እንደገና ደግሞ እንደገና ዘ ሰከንድ ተርም ኢዝ ኤ አይ ጀ ሁች ዚ ኳል ቱ ቢ አይ ጀ ዛት ሚንስ ዘ ኢንትሪ ኦፍ ኤ ዘ ፈርስት ቬክተር ኤንድ ዘ ኢንትሪ ኦፍ ዘ ሰከንድ ቬክተር መስት ቢ ኢኳል። ሁለት ነገር ማሟላት አለባቸው። ሁለት ማትሪክሶች እኩል ናቸው ለማለት ሁለት ነገር መሟላት አለበት። አንደኛው ሳይዛቸው እኩል መሆን አለበት፣ ሁለተኛው ደግሞ ኢንትሪያቸው እኩል መሆን አለበት። ፎር ኤግዛምፕል እንበል እና ፎር ኤግዛምፕል ሳይሆን ፎር ኦል ይቅርታ፣ ዋን ለስ ኦር ኢኳል ቱ አይ ለስ ኦር ኢኳል ቱ ኤም ለመጀመሪያው፣ እዚህ ጋር ለኤም ኤም ቅድም እንዳወራ ነው ማለት ነው። ከዛ ደግሞ ቀጥሎ ደግሞ አይ ለሶሪ ኳልቱ ጄ ለሶሪ ኳልቱ ኤን ሲሆን ለማለት ነው። ኤግዛምፕልስ ለምሳሌ ኤግዛምፕሉ ላይ አሁን ስታዩት ግልጽ ይሆናል። ሁለቱ ማትሪክሶች ለምሳሌ ኤግዛምፕል ሌት ኤ ቱ ስሪ ስሪ ፎር ቢ። አሁን የመጀመሪያው እንትኑን እዩት። አሁን ቱ ስሪ ስሪ ፎር፣ እሱን ከማየታችሁ በፊት መጀመሪያ ምንድን ነው የምታዩ? ኦርደር። አሁን ይህኛው ቱ ባይ ቱ ማትሪክስ ነው። ኦርደር እያየው ነው ወይም ሳይዝ እያየው ነው። ይህ ይህም ቱ ባይ ቱ ማትሪክስ ነው። ዛት ኢዝ ራይት፣ እኩል ናቸው። አንደኛውን ህግ አሟሉ። ወደ ሁለተኛው ስገባ ደግሞ አሁን የመጀመሪያው ዘ ፈርስት ኢንትሪ ኦፍ ኤ ቱ ዘ ሰከንድ ኤንድ ኦልሶ ዘ ሰከንድ ቬክተር ዘ ፈርስት ኢንትሪ ስንት ነው? ሁለት። አያችሁት? ይሄኛውም ይሄኛው ይሄም እቺም ሶስት ነች፣ እዚህ ጋርም ሶስት ነች። እዚህ ጋር ስንት ነው? ሶስት። ይሄኛውም ስንት ነው? ሶስት። አያችሁት? እዚህ ጋር እቺም ስንት ነች? እቺም አራት፣ ይሄም አራት። ግን እንደዚህ አይደለም የምታወሩት። ምንድነው የምታደርጉት? ለምሳሌ የመጀመሪያው ቬክተር ምንድን ነው? እችኛዋ ኤ ዋን ዋን ናታል። ኤ ዋን ዋን ኤ ዋን ዋን ሁች ዚ ኳልቱ ቢ ዋን ዋን ትላላችሁ። እችኛዋስ? እችኛዋ ቢ ዋን ቱ ነች አይደል? እቺ ቢ ዋን ይቅርታ፣ ኤ ዋን ቱ። አሁን የመጀመሪያውን እንዴት ነው የምታደርጉት? ምን ስታወዳድሩ? ኦርደሩን ሳይዝ ስታወዳድሩ፣ ሳይዙ ምንም ቀላል ነው። ሁለት ቱ ባይ ቱ ነው። ቱ ባይ ቱ ነው፣ ልክ ነው። ምንም ጥያቄ የለውም። ግን አሁን ምንድን ነው የምናወዳድረው እዚህ ጋር? ኢንትሪውን ስናወዳድር ኤ ዋን ዋን ኤ ዋን ዋን ዊች ኢዝ ኢኳል ቱ ቱ የስ ኤንድ ኦልሶ ዊች ኢዝ ኢኳል ቱ ከማን ጋር? ከቢ ዋን ዋን ጋር። ዛት ኢዝ ራይት። አንደኛው ሟላልን ማለት እንደዚህ ነው የምታዩት። ሁለተኛው ደግሞ እቺኛዋ አሁን ዋን ቱ እቺ ሶሪ ዋ እቺ ስንት ነች? ዋን ቱ አይደል? እሺ ኤ ዋን ቱ ኤ ዋን
A12 means yes, A12 ስንት ነች? 3 3 which is equal to ከB12 ጋር እኩል ነው። ምንም ጥያቄ የለውም። B1 2 ጋር እኩል ነው እያላችሁ እንደዚህ ነው የምትጨርሱት ማለት ነው ስታወዳድሩ። እሺ ቀጥለን ምን እናያለበት ነገር ግን ይላል A is A different from C why? እንግዲህ በእንትናቸው በኦርደር ተመሳሳይ ናቸው። አሁን B 2 3 3 4 ማለት ይቅርታ ይሄኛውም 2 በ2 ማትሪክስ ነው፣ ይሄም 2 በ2 ነው፣ 2 ባይ 2 ማትሪክስ ነው። በኦርደር እኩል ናቸው፣ በሳይዝ እኩል ናቸው። ነገር ግን አንድ ማያሟሉት ፕሪኮንዲሽን አለ። ምንድነው እሱም ካለን ይሄኛው ኢንተርቪው ስንት ነው? እቺኛው ለምሳሌ 1 2 አይደል? 1 2 እሺ። ወደዚህኛው ስትመጡ ደግሞ እቺኛዋ 2 1 ነች፣ እቺኛዋ ስንት ነች? 2 2 እሺ። A 2 2 A 2 2 ኤ ቱቱ አሁን ሲን ነው እየሰራ ያለ እችኛዋን ነው ይቅርታ፣ እዚህ ጋር ለማሳየት ስለሞከሩ ነው ኤግዛምፕል ስለሆነ ኤ ቱቱ ዊች ኢዝ ኢኳል ቱ ፎር በት። ነገር ግን አሁን ኤ ቱቱ ይህኛው አራት ነው፣ ኤ ቱቱ አራት ነው። ነገር ግን እሺ ቢ ቱቱ ስንት ነው? ቢ ቱቱ ስንት ነው? ማይነስ ፎር አይደል? ሶ እንግዲህ ሁለት ቬክተሮች እኩል ናቸው ከተባለ ኤ ቱቱ እና ቢ ቱቱ ግዴታ ምን መሆን አለባቸው? እኩል መሆን አለባቸው። ስለዚህ እዚህ ጋር ምን አልሆነልን? እኩል ስላልሆነ ስለዚህ ሶ ኤ ቱቱ ኢዝ ሪዝናችሁን ስትናገሩ ዲፈረንት ፍሮም ኳት ቢ ቱቱ ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው። ስለዚህ እንዲያደረግን ማየት እንችላለን። እሺ ይቅርታ፣ ከዛ ቀጥለን ምን እናያለን? አንድ ኤግዛምፕል እናይና እንጨርሳለን ማለት እንግዲህ። ይህን ቪዲዮ አይታችሁ የምታደርጉልኝ ነገር ቪዲዮ ከተመቻችሁ በተለይ ኮመንት ላይ አስቀምጡልኝ እንዲያርገ ስራልን ምናምን ብላችሁ ማለት ነው። ምክንያቱም ካልሆነ የጊዜያችሁን ነው እያባከምኩ ያለሁት ማለት ነው። ስለዚህ ቪዲዮ ከተመቻችሁ ላይክ አድርጉ። እንደገና ደግሞ አይታችሁ ደግሞ ካልተመቻችሁ ደግሞ እንዲያርገ ብትሰራልን ምናምን ብላችሁ አስተያየት መስጠት ትችላላችሁ። እሺ ሁለተኛ ምን ይላል? find m n and p ምን ይላል? find the value of m n and p such that m square plus 2 አሁን የመጀመሪያው ዘማ m square plus 2 3 n minus 3 4 the first matrix ማለት ነው። ይሄኛው የመጀመሪያው ማትሪክስ ነው which is equal to 6 2 y so p minus 3 1 4 አሁን ይሄ ጥያቄ ምንድነው የሚለን? find m n and p such that ተጽፏል እንዲህ ተጽፎ ቁጭ ብሎ አገኛችሁት። አንድ ህግ ብቻ ነው ሁለት ህግ ብቻ ነው የምታስታውሱት ማለት ነው። የመጀመሪያው ምንም ጥያቄ የለውም፣ እኩል ባይሆኑ ፈልጉ ባላ ተብላት ዋጋም ቫልዩም አትጠይቁም። ይሄኛው ማትሪክስ ስንት በስንት ነው? 2 በ2 ኤም ስኩዌር ፕላስ 2 አንድ አንድ ኢንትሪ ነው የሚቆጠር። ኤም ስኩዌር ፕላስ 2 አንድ ኢንትሪ ነው፣ 3 አንድ ኢንትሪ ነች። እዚህ ጋር ኤን ማይነስ 3 አንድ ኢንትሪ ነው፣ 4 አንድ ኢንትሪ። ስለዚህ 2 ባይ 2 ማትሪክስ የስ። ይሄኛውም ስንት ነው? 2 ባይ 2 ማትሪክስ። ምክንያቱም 2 ትዋይስ ኦፒ ማይነስ እቺኛው አሁን ትዋይስ ኦፒ ማይነስ የሚለው እንደ አንድ ኢንትሪ ነው የምትቆጥሩት ማለት ነው። ከዛ በኋላ ሶሉሽን ብላችሁ ስትጀምሩ ምንድን ነው የምታደርጉት? ዩዚንግ ዘ ኢኳሊቲ ኦፍ ማትሪክስ ወይም ደግሞ ፍሮም ዘ ዲፊኒሽን ኦፍ ኢኳሊቲ ኦፍ ቱ ማትሪክስ ዊ ኖው ዛት ብላችሁ መጀመርም ትችላላችሁ፣ ወይም ዊ ሃብ ብላችሁ ስትጀምሩ። እሺ የተሰጣችሁን ጥያቄ ጻፉት፣ ግን ባጽፉትም ችግር የለውም። አሁን የእናንተ አሁን ምንድን ነው ሁለቱ ማትሪክሶች እኩል ናቸው ከተባለ ኤዋን ዋን ዊች ኢዝ ኢኳል ቱ ማለት እዚህ ጋር ኤም ሁለቱ ማትሪክሶች እኩል ናቸው። ለምሳሌ ይሄኛውን የመጀመሪያውን ማትሪክስ ኤ ነው ብላችሁ ብትወስዱት፣ ይሄኛው ደግሞ ማትሪክስ ቢ ነው ብላችሁ ብትወስዱ፣ እዚህ ጋር አሁን ኤዋን ዋን ዊች ኢዝ ኢኳል ቱ ቢ ዋን ዋን ይሆናል ማለት ነው። ስለዚህ ምን ማለት ነው? ኤም ስኩዌር ፕላስ 2 ዊች ኢዝ ኢኳል ቱ 6 ትላላችሁ። አንደኛ ቀጥላችሁ ደግሞ እዚህ ጋር ይሄኛው ምን ይሆናል? ኤዋን ቱ a12 which is equal to b12 that means 3 which is equal to twice of p minus 3 yes አዎ እንደዛ። አዎ ምንድነው የምታረጉት? እንዲህ ከሄድን እንደዛ እንችላለን፣ ግን እሱ የመጣው እንዴት ነው? አዎ እየቀነሰ መጣ። ለምሳሌ m square plus 2 which is equal to 6 ምን ማለት ነው? ይሄ ሁለት ነዚህ ይሄ በጣም ቀላል ነው። m square plus 2 which is equal to 6 that means እንግዲህ ከሁለቱም ሳይድ ላይ minus 2 ፕላስ አሁን እዚህ ጋር ኤም ስኩዌር ፕላስ 2 አሁን ማይነስ ፕላስ ኔጌቲቭ 2 ፍሮም ቦት ሳይድ ብታደርጉት የተሻለ ይሆናል። ከሁለቱም ሳይድ ላይ ምን ማድረግ ኔጌቲቭ 2 ነው ኔጌቲቭ 2 መደመር ማለት ነው ባጭሩ፣ ወይም ደግሞ ሁለት ሁለት መቀነስ እንደማለት ነው። እሺ ስለዚህ ኤም ስኩዌር ብቻ ይቀራል ከዚህኛው ላይ። ከዛኛው ሳይድ ደግሞ ምን ይቀረኛል? እሺ ትንሽ
የመጀመሪያው ላይ ምን ይቀረኛል? እዚ ሌፍት ኦን ዘ ሌፍት ሳይድ ኦንሊ ሌፍት ኤም ስኩዌር ኦን ዘ ራይት ሳይድ 6 ማይነስ 2 ዊች ኢዝ ኢኳል ቱ 4 ይሆናል። ከዛ በኋላ ናው ዘ ቫልዩ ኦፍ ኤም ኢዝ አሁን እዚህ ጋር ባጭሩ እዚህ ጋር መጨረስ ትችላላችሁ። አሁን ደግሞ ምን ታደርጋላችሁ? ስኩዌሪንግ ኢንሰርቲንግ ስኩዌር ሩት ኦፍ ቦት ሳይድ ስታደርጉት ስኩዌር ሩት ኦፍ ኤም ስኩዌር ዊች ኢዝ ኢኳል ቱ ምን ይሆናል? ፕላስ ኦር ማይነስ ነው እዚህ ጋር የሚሆነው ስኩዌር ሩት ኦፍ ፎር። አሁን ይህንን በዚህ በፊት እዚህ በፊት ህግ ስለምታውቁ ነው። እንግዲህ ከዚህ በፊት የምታውቋቸውን ህጎች እዚህ ጋር ይነገራችሁ መቼም እናንተ አፕላይ እያደረጋችሁ ማለት ነው። ስለዚህ እዚህ ጋር ምን ማለት ነው? ኤም ስኩዌር ዘ ሆል ፓወር ኦፍ ስኩዌር ሩት ማለት ነው ዋን ኦቨር ቱ ማለት ነው ዊች ኢዝ ኢኳል ቱ ፕላስ ኦር ማይነስ ስኩዌር ሩት ኦፍ ፎር ማለት ደግሞ ምን ማለት ነው? ፕላስ ኦር ማይነስ እዚህ ጋር ዊች ኢዝ ኢኳል ቱ ነው። ተረዱኝ። ፕላስ ኦር ማይነስ ምን ይሆናል? ዋት ኢዝ ዘ ቫሊው ኦፍ ስኩዌር ሩት ኦፍ ፎር ዊች ኢዝ ኢኳል ቱ ምን ይሆናል? ይሄኛው ደግሞ እንደዚህ ማድረግ ትችላላችሁ፣ ቱ ዘ ፓወር ኦፍ ቱ። ግን እናንተ አንደርስታንድ ታደርጋላችሁ ብዬ አስባለሁ። ዘ ሆል ፓወር ኦፍ ዋን ኦቨር ቱ ማለት ነው። እሺ፣ ከዛ ኤም ቱ ዘ ፓወር ኦፍ ዋን ኦቨር ቱ ማለት ሁለት ሲባዛ በአንድ ሁለተኛ ምን ይሆናል? ኦንሊ ኤም ብቻ ትቀራለች ማለት ነው። ዊዝ ኢኳል ቱ ፕላስ ኦር ማይነስ እንግዲህ ምልክት ያለኝ ከዛ ቱ ዘ ፓወር ኦፍ ቱ ዘ ሆል ፓወር ኦፍ ዋን ኦቨር ቱ ማለት ደግሞ ማለት ነው ሁለት ሲካፈል ለሁለት ማለት ነው። ስለዚህ ስንት ይቀራል? ሁለት ይቀራል ማለት። ስለዚህ ፕላስ ኦር ማይነስ ዘ ቫሊ ኦፍ ኤም ኢዝ ጊቨን ባይ ፕላስ ኦር ማይነስ ቱ የስ ኤም ዊች ኢዝ ኢኳል ቱ ፕላስ ኦር ማይነስ ቱ ኤንድ ኤን ደግሞ እዚችኛዋ ስትመጣ ይቅርታ፣ አሁን ሌላ ምን አለን? ስሪ ዊች ኢዝ ኢኳል ቱ ትዋይስ ኦፍ ፒ ማይነስ ስሪ ወይም ደግሞ ከፈለጋችሁ ኤን ማይነስ ስሪ ዊች ኢዝ ኢኳል ቱ አንድ እዚችኛዋ ማለት እዚችኛዋ ኤን ማይነስ ስሪ ከማን ጋር እኩል ነው? ከአንድ ጋር እኩል ነው። እሺ የስ አራት እኩል ነው አራት ጋር አያችሁት። እንደዛ ባይሆንማ ይሄኛው ራሱ እኩል አይሆንም ነበር ማለት አራት እኩል ነው ከአራት ጋር ዊች ኢዝ ትሩ ኤንድ ኦልሶ ትዋይስ ኦፍ ፒ ወይም ስሪ ዊች ስሪ ዊች ኢዝ ኢኳል ትዋይስ ኦፍ ፒ ማይነስ ስሪ የኤንን ቫሊዩ ከዚህ ጋር ማግኘት እንችላለን። ስለዚህ ኤን ማይነስ ስሪ ዊች ኢዝ ኢኳል ቱ ዋን ሚንስ ኤንን ከማይነስ ስሪ ላይ ፖዘቲቭ ስሪ ፖዘቲቭ ስሪ በሁለቱም ሳይድ ስደምሩ ኤን እኩል ነው አራት ይቀረናል አንድ። ከዛ እዚኛው ደግሞ ትዋይስ ኦፍ ፒ ማይነስ ስሪ አሁንም እዚኛው ፖዘቲቭ ስሪ ፖዘቲቭ ስሪ በሁለቱም ሳይድ ስንደምር ምን ይቀራል? ትዋይስ ኦፍ ፒ ዊች ኢዝ ኢኳል ቱ ሲክስ። ከዛ ዲቫይደድ ባይ ቱ ዲቫይደድ ባይ ቱ ስታደርጉት ፒ ዊች ኢዝ ኢኳል ቱ ስንት ይቀረናል? ስሪ ይቀረናል። ሶ ኤን ዊች ኢዝ ኢኳል ቱ ፎር ኤም ዊች ኢዝ ኢኳል ቱ ፕላስ ኦር ማይነስ ቱ ኤን ዊች ኢዝ ኢኳል ቱ ፎር ኤንድ ፒ ዊች ኢዝ ኢኳል ቱ ስሪ ይመጣል ይለናል። ይህንን ደገመው ችግር የለውም። እንግዲህ እነዚህን ቫሊዎች ወስዳችሁ እዚህ ጋር ኢንሰርት ብታደርጉ ከኤም ቦታ ፕላስ ኦር ማይነስቱን ብትተኩ ሁልጊዜም አራት ነው ይመጣ። አራት ሲደመር ሁለት ይሆናል። አራት ሲደመር ሁለት ስንት ነው? ስድስት። አያችሁት? ቼክ ማድረግም ትችላላችሁ እንደዚህ ያደርጋችሁ ማለት። ስለዚህ ታይፕስ ኦፍ ማትሪክስ የሚለውን ደግሞ እንቀጥላለን። እንግዲህ ይሄኛው የአሁኑ ቪዲዮ የመጀመሪያችን ኢንትሮዳክሽን ነው። ስለዚህ ታይፕስ ኦፍ ማትሪክስ የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች ደግሞ ላይክ እያደረጋችሁ ቢሆን ጥሩ ነው እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። ቻው።